አዲስ አበባ ለጉዞ የተነሳ ነው ማለዳ ላይ ነበር። የጉዞ አቅጣጫችን ወደ ሰሚናዊው የሀገራችን ክፍል ነው። ከሲራክ ተራራ ስር በመትገኘው አንጾኪያ ወረዳ ውስጥ ሁለን ለማደር ቀጠሮ ይዘናል። ከአዲስ አበባ ከተማ በ347 ኪሎ ሜትር ርቀት ላይ የምትገኘው አንጾኪያ የሰሜን ሸዋ ዞን ወረዳ ናት። የደጋግና ብርቱ ኢትዮጵያውያን መገኛ ምድር። ይቺ ወረዳ ከናጉራባሾቿ በ1977 በሀገራችን የተከሰተውን ድርቅና ረሃብ ተጋፍጣለች። በሺዎች የሚቆጠሩ ነዋሪዎቿን በጠኔ ሳቢያታለች። በዚያ ክፉ የረሃብ ዘመን የአንጾኪያና አካባቢው ወረዳ ነዋሪዎች ወርልድ ዲቪዥን የተባለው ግብረሰናይ ድርጅት ወደ ስፍራው ደርሶ የመኖር ተስፋ ጭላንጭል እስከሚያሳያቸው ድረስ የማይነጋ በሚመስል ድፍንፍን ያለ የመከራ ጨለማ ተውጠው ከራርመዋል። ምን 77 የነበረው ሁኔታ በጣም የተለየ ነበር። በዛን ጊዜ ችግር ነበር እና ህዝብ ይሞት ነበር በየቦታው። በአንድ ቀብር አራት አምስት ሰው ይቀበር ነበር እና በጣም በጣም አሰቃቂ ነበር። ከፍተኛ መራር የሆነ አሰቃቂ የሆነ ችግር ነበር እና እኔ በዛን ጊዜ የዚህ ወረዳ አስተዳዳሪ ነበርኩኝ። የአንድ ሰው ቤተሰቦች 3 5 6 7 ሰዎች በአንድ ቤት ይሞቱ እንደነበረ፣ በአንድ መቃብር ውስጥ 10 ሰው ይቀበር እንደነበረ የትላንትና ትዝታችን ነው። ማሳው ለስልሶ አደረው ማሳ ላይ ይሁን እንግዲህ ዝገራምኝ የምንለው ነገር አለ። ገበሬ ብዙ ፍልስፍና ስለሌለው እንበተናለን ቤታችን እንወጣለን፣ እንበተናለን ቤታችን እንወጣለን። መስከረም ሲገባ ተስፋ ቆረጠ። ሰው ተቤተሰቡ መፈነቃቀል ጀመረ። ጉልበት ያለው ሮጠ፣ ጉልበት የሌለው በየከተማው በየበረንዳው ቀረ። ችግር አልተለመደ። በጣም ድርቅ ነበር እንጂ በጣም ሰው ይሞታል። በጣም የባሰበት ነበረ። ይወድቃል ሰው፣ ምንም ምግብ ከብቱን እያረደ እየበላ ነበር። ያኔ አንድ ጉድጓድ ውስጥ 12 ሰዎች የሚቀበሩበት እንደ ቀን ስራ ተይዞ ሰው የሚቀብር ራሱ የቀን ሰራተኛ የተቀጠረበት ዘመን ነበረ። ምንም ምግብ አልነበረም። ወንዞች ደርቀዋል። እንስሳት ኦልሞስት አልቀዋል። ሰዎች እያለቁ ነበር። ህጻናቶች እየሞቱ ነበር እና አስቸጋሪ ጊዜ ነበር። ከ60 ሺህ በላይ ህዝብ ይኖርባት የነበረችው ይህችው ከተማ የክፉ ቀን የረሃብ ስደተኛ ወገኖቿን ተቀብላ ያላትን እያቃመሰች ጥቂት ቀናትን አቆየቻቸው። የድርቁ ሁኔታ ወሰኑን እያሰፋና እየበረታ የስደተኛው ቁጥር ከቀን ወደ ቀን እየጨመረ ሲሄድ ግን አንጾኪያም ለረሃብ እጇን ሰጠች። በወቅቱ የአንጾኪያ ወረዳ አስተዳዳሪ የነበሩት አቶ ግርማ ወንዳፍራሽ ይህንን የወገኖቻቸውን ረሃብና ሰቆቃ ለሚመለከታቸው አካላት ለማሳወቅና ህዝቡን ከሞት ለመታደግ ከፍተኛ ጥረት አደረጉ። ያን ወቅት አቶ ግርማ እንዲያስታውሱታል። በቦታው ተገኝታችሁ የህብረተሰቡን እርቂት ተመልከቱልኝ፣ መፍትሄ ፈልጉ፣ ህዝብ አለቀ ብዬ 3-4 ደብዳቤ ለአውራጃ ኃላፊዎች ስጽፍ የጉዳዩን አሳሳቢነት የተረዱት የአውራጃ አስተዳዳሪዎች አቶ ግርማን ይዘው ወደ አዲስ አበባ በመሄድ የደርግ ባለስልጣናት ተሰባስበው በጉዳዩ ላይ መከሩ። ሁኔታውን ለአገሪቱ ርዕሰ ብሔር ማሳወቅ እንደሚገባቸው በማመናቸው ለፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ስለ ጉዳዩ ሪፖርት አደረጉ። ፕሬዝዳንቱ ጉዳዩን ሲሰሙ በእጅጉ አዘኑ። ዓለም አቀፍ እርዳታ አድራጊ ድርጅቶች ወደ ስፍራው ሄደው ለህዝቡ የህይወት አድን እርዳታ እንዲያደርጉ አሳሰቡ። ጉዳዩን የሚመለከት ሪፖርትም በአምስት ቀናት ውስጥ እንዲደርሰኝ ሲሉም ትእዛዝ ሰጡ። ባለስልጣናቱ ትእዛዙን በምን መንገድ ተግባራዊ ማድረግ እንደሚገባቸው ግራ ሆነባቸው። ምን ይሻላል ሲሉ ከአቶ ግርማ ምክር ጠየቁ። ፊት በር ስንደርስ እንወርድ ምን ይሻላል ብለው ዘወር ብለው ምን ይሻላል
ይሄን ጓድርቀ መለው የሰጡትን ተዛዝ አይታል ምን ይሻላል አሉ። ወርልድ ቪዥን ኢንተርናሽናል የሚባል ድርጅት የዚህን የኢትዮጵያን ችግር ሰምቶና አውቆ ለማጥናት ሰዎችን አሰባስቦ በድሉ ህንጻ ላይ ጥናት ይያካሂዱ ነው ብለዋል። እነሱ ምን ጠይቃቸው የምል መልሰጣቸው አቶ ግርማ በሹፌር ወደ ወርልድ ቪዥን ቢሮ ተላኩ። በወቅቱ የወርልድ ቪዥን ኢትዮጵያ የሥራ ኃላፊ የነበሩት ሰው የጉዳዩን አጣዳፊነት ስለተረዱ በማግስቱ ስለ ጉዳዩ ጥናት የሚያደርግ አንድ ቡድን ከአቶ ግርማ ጋር ወደ ስፍራው ላኩ። ቡድኑ ከስፍራው ደርሶ ጉዳዩ ከተነገረለትም በላይ እጅግ አሳሳቢና አጣዳፊ መሆኑን ተመለከተ። ይህንንም ለቢሮ ሪፖርት አደረገ። እዚያንን አጥበው ሲያቀርቡት ለዛላ ኃላፊ በአስቸኳይ ዝህ አንድ ግሩፕ ተሰማርቶ እርዳታው እንዲሰጥ ተብሎ ተፈቀደ። እና ወርልድቪዥን በስድስተኛ ቀን በሰባተኛው ቀን ወርልድቪዥን መጣ። ቢሮዬን ለቀኩኝ፣ የሚያስፈልገው ነገር አቀረብኩኝ፣ ስራ ተጀመረ። ወርልድ ቪዥን ኢትዮጵያ ጊዜ ሳባክን ህዝቡን ከሞት ለመታደግ የሚያስችል አስቸኳይ የነፍስ አድን ምግብና መድኃኒትን የጫኑ መኪኖችን ወደ ስፍራው በመላክ የሚላስ የሚቀመሳቶ በጠኔ ላይ ደዌ በደዌ ላይ ጠኔ እየተፈራረቁ ያረገፉትን በጠኔ ጣር ተይዘው ከጣረሙት ጋር ግብግብ የገጠሙ የአንጾኪያና የአካባቢው ወረዳ ህዝብ ከሞት ይታደጉት ጀመር። ወርልድ ቪዥን ድርጅት ሰገባ በኋላ እዚህ እርዳታ እየሰጠ ጎንፎ እየተገነፋ 36000 37000 40000 ድረስ ነው ሰው የተሰበሰበው መጣላው ላይ ሳይቀም ሲያድር ነበር። እንግዲህ ያኔ ነው የተጀመረው የምግብ የመመገቢያ ጣቢያ ተመስርቶ ሰዎች እናቶችና ህጻናቶች እዛ እየገቡ እየተመገቡ ህይወታቸው የተረፈበት ሁኔታ ነው የነበረው። በህጻናት ነበር ፊዲንግ ሴንተር ውስጥ የሚያስገባ የነበረው ድርጅቱ። ልጇ ከሞተ ልትቀር ነው፣ ግን ልጇን አዝላ እንደ ሞተ ሳትናገር ገብታ በልጇ ስም ተመግባ ትወጣ ነበር። ያኔ ያለ ይከፋ ነበር። ችግሩ እንዳዩት ጊዜ የሚሰጥ አይደለም። መኪና መንገድ አሰርቼ ይህን ህዝብ ለማዳን አይደርስልኝም። ምናልባት እንደሚያወት አካባቢው ሜዳማ ነውና የአውሮፕላን ማሳረፊያ ጣቢያ ባዘጋጅ ያድኑልኛል። በቂ ማሳረፊያ ካዘጋጀህ ለማዳን ቃል እገባለሁ። አውሮፕላን በዘጠኝ ሰዓት ይመጣል። አራት ቦታ ላይ ነጭ ጨርቅ እንጨት ተክላችሁ አብሎ ቡና ጠብቁ ብሎ መልስ ሰጠን። መተን ሶስቱን ተክለን አራተኛውን ስንቆፍርና ለማቆም ስንዘጋጅ አብረብራሉ። ወርልድ ቪዥን ኢትዮጵያ በዚያ አርሶ እንዲበላ አድርጎ ወደ ነበረበት እንዲመለስ አድርጓልና የወርልድ ቪዥን አንጾኪያ የአንድ ሳንቲም ገጽታዎች ናቸው። ጨፋውም ደጋውም አስለምዶናል ድርጅቱ።
ጨፋው አለ የማሰነ ጉርጄ ጀወጣ ዛሪ ወደ ግብርና ጀመረ ድርጅቱ ወርልድ ሎጅን ግብርና ሲጀምር ጎመን ያጓሩ አትክልት ዘራ መጣ ቲማቲሙን ድንቹን ምኑን ይያመጣልን ጓሩን መትከል ጀመረ እንደጋ ደግሞ ቋንጂ አትክልቱን የማንጎና ቦካዶን ሙዙን ኖሚውን ምኑን ይያመጣልን ተከልና አሁን ለምን ሆነ ያው ለገበያ ማትርፈናል አሁን እግዚአብሔር ይመስገን ወልብጅን እግዚአብሔር ይሰጠኝ እኔ እድንና ኖር በተሰበይ ሰው ሆኖ ዛሬ ኖር ዘንድ እድል ያገኘሁበት ይሁን እንደ መሬቱ እንዳየሩ ነው። ኦኪያን ከግሼ አልቡኮና ደዋ ጫፋ ወርዳውሽ ጋር ያገናኛታል። ወደ ከሚሴ ደብረብርሃን አዲስ አበባ እንዲሁም ኮምቦልቻ ደሴና ወልዲያም ለመድረስ ወሳኝ መተላለፊያ ነው። ይድልድይ ዛሬም ድረስ በአካባቢዋ የሚመረተውን የሰብል አትክልትና ፍራፍሬ ምርት ለማህከላዊ ገበያ ለማቅረብም ብቸኛ አማራጭ ነው። ሽንኩርት ጎመን ባባዬ ትርንጎ ልዩ ልዩ አይነት አትክልቶች እዚህ ወረዳ ውስጥ ይመረታሉ። በየቀበሌው ይመረታሉ። በሳምንት ማስከኞ ገበሬው ከሰኞ ጀምሮ ማታ ጀምሮ እገብቶ ያድራል። ጭኖ ይመጣል፣ በከብት ጀርባ ይመጣል። ነጋዴው በመኪና እንደምታውት አሁን ሲጫን እንደምታውት ተያትኛውን ቦታ ተያትኛውን ወረዳ ተያትኛው እስከ ወንደር ድረስ ያለው እስከ ባህር ዳር እስከ ወጃም ድረስ ያለው እስከ ባህር ዳር ድረስ ያለው እስከ መቀሌ ድረስ ያለው ህዝብ ረተሰብ በነጋዴ ተህዮ ወሰደለት የሚጠቀሙ አትክልትና ፍራፍሬ ምርቱ የሚወጣው እዚህ ሀገር። ይሄ ገበያ ከመቋቋሙ በፊት ከሚሴ ገበያ ነበር ይሄ ገበሬው ጤፉን እየጣለ የሚመጣው። ከዛ በኋላ ለምንድን ነው እኛ እንዲህ የምንሰቃየው ተብሎ ይሄ ገበያ ተቋቋመ። አቮካዶ ገበያ ዛሬ ጭነመተን አለ እዚህ ገበያው ላይ አቀርበን ሸጠናል። ብርቱካን አለ ብርቱካን አምጥቼ ሸጫለሁ። ሎሚ አለ ሎሚም አምጥቼ ሸጫለሁ። የገበያው ላይ እንትን እያለ ነው። የሎይ ሴቶቹም ደግሞ ዶሮ እያረባይ ዶሮ ይዛ መጣለ። ይሄን ሁላ እዚህ እያመጣን እየሸጥን ነው። ህይወት በአንጾኪያ በአዲስ ተስፋ እንደገና ተጀመረ። ህፃናት
እሱ ተመጣ ወዲህ ነው መስበሩ ራሱ ምንም መኪና ቀርቶ ምንም አይሄድም ነበር ባጃጅም ቀርቶ በውሎ መሄድ ነበር አሁን ዛሬ እንደ ባምቧ የሚባለው አገር ድረስ እየተሄደበት ነው መስበሩ ወርልድ ቢግን ከመግባቱ በፊት 40 ተማሪዎች ከትምርት ቤት ሲወጡ ዘንድሮ ተማሪ በዛ ብለን ነበር አሁን ትምርት ቤት አካባቢ ሄዳችሁ ታውት የኛ ትምርት ቤት በወርልድ ቢግነት ተገንባው ዩኒቨርሲቲ ነው የሚያስብ እጅግ በጣም የተለየ ትምርት ቤት ነው የተማረ የለንም ነበር ዛሬ ምሁራን ሁሉ እንትም ብሏልና ተመስገን ነው እና ያሁኑና የዛን እኔ ቆይቼ ይሄን በማየቴ ለፈጣሪ የትልቅ ምስጋና ሰጠዋለሁ አረ በጣም ሲዋልልን ሁለታ ማንም ሁሉ ነው ያው ጌታ ይፈል እንጂ والله አገሩን ከተማ ያረጋትና ልማት ብቻ ያረጋት እሱ ተመጣ ወድ ነው በፊት ምንም አናቀም ነበር ችግኝ ያፈላ ስንቱን ማንጎ አቮካዶ ስንት ዛፍ ራሱ የመጣልን እሱ ተመጣ ወድ እኮ ነው እና በጣም ጥቅም ያለው ነው በመህዱ ራሱ አዝነናል ነው አዝነና ብዙ መማር የማይችሉትን መጣ ደብተር እየገዛ እስክሪብቶ እየገዛ የፎቶ አባት ምናምን ይያለ በጣም ትደግፋ ካርማል ደሃዎች እና ስንቱን ዘርዝሪ አልቀረሰም ይህችን በወርልድ ቪዥን ኢትዮጵያና በብርቶችና ታታሪ ልጆቿ ብርቱ ጥረት ታሪኳ የተቀየረውን ወረዳ ተሰናብተን ስንወጣ ድርጅቱ ወረዳውን ከሞት ሸለቆነት ወደ ዳቦ ቅርጫትነት የለወጠበትን ታሪክ ምስክር ሆነን ነው።